የሽግግር መንግስት ወይንም ሌላ ህገወጥ ቅርጽ ያለው መንግስትን መሰረታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ እርምጃ እንዲወሰድ የአስቸኳይ ጊዜ አዋጅ እዝ ወሰነም። የአስቸኳይ ጊዜ አዋጅ እዝ መግለጫ በቁጥር 3 ሙሉ ውሳኔዎች እንደሚከተለው ይቀርባሉ። የአስቸኳይ ጊዜ አዋጅ እዝ አስቸኳይ ጊዜ አዋጁን የተመለከተ ወቅታዊ ሁኔታዎችን ገምግሟል። የአስቸኳይ ጊዜ አዋጁ ከተያዘለት ዓላማ አኳያ አፈጻጸሙ በመልካም ሁኔታ ላይ እንደሚገኝም ተገልጿል። በአስቸኳይ ጊዜ አዋጁ የተጀመሩ ስራዎችን ለማጠናከር እንቅፋት የሚሆኑ ችግሮችን የማስወገድ የሚከተሉትን 4 ነጥቦችንም አስተላልፏል። አንደኛ፣ የመለዮ ለባሾች ዩኒፎርም የራሱ የሆነ የአለባበስ ህግና ስርዓት ያለው ነው። ከዚህ ህግና ስርዓት ውጪ የመለዮ ለባሾችን ዩኒፎርም ለብሶ መገኘት የተከለከለ አፈጻጸሙንም እያወከም የሚገኝ ተግባር ሆኖ ተገኝቷል። በመሆኑም በማንኛውም ሁኔታና ቦታ እንደዚሁም ጊዜ የመከላከያ ሰራዊትን የፖሊስ ልብስን፣ የክልል ልዩ ኃይሎችና የመደበኛ ፖሊስን ዩኒፎርሞች የጸጥታ አካላት አባል ያልሆነ ማንኛውም ሰው ለብሶ መገኘት ፈጽሞ የተከለከለ ነው። የተቋማት አባል ሳይሆንና የታደሰ መታወቂያ ሳይኖረው ዩኒፎርሙን ለብሶ በተገኘ ማንኛውም አካል ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል። ሁለተኛም፣ አሁን ያለንበት ሀገር የማዳን የህልውና ዘመቻ በጥብቅ ዲስፕሊንና በከፍተኛ ጥንቃቄ መፈጸም ይኖርበታል። ስለሆነም ማንኛውም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን በተመለከተ በአስቸኳይ ጊዜ አዋጁ እዝ ስልጣን ከተሰጠው አካል ውጪ በማንኛውም የመገናኛ አውታር መስጠትና ማሰራጨት የተከለከለ ነው። በየግንባሩ የሚገኙ የሲቪል ወታደራዊ አመራሮች ከተሰጣቸው ስምሪትና ተልእኮ ውጪ ማንኛውንም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን የሚመለከቱ መግለጫዎች መስጠት ፈጽሞ የተከለከለ ነው። የጸጥታ አካላትም ይህንን ተላልፈው በሚገኙት ላይ አስፈላጊውን እርምጃ እንዲወስዱ ታዟል። ሶስተኛም፣ በሀገራችን ህልውና ላይ የተቃጣውን ጥቃት ለመቀልበስ መንግስትና ህዝብ የተቀናጀ ወቅታዊና ህጋዊ እርምጃ በመውሰድ ላይ ይገኛሉ። ሆኖም ይህንን አጋጣሚ በመጠቀም ህገ መንግስታዊ ስርዓቱ ከሚፈቅደው ውጪ የሽግግር መንግስትም ይሁን ሌላ ህገወጥ ቅርጽ ያለው መንግስት እንመሰረታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል። አራተኛም፣ በአሁኑ ወቅት የኢትዮጵያውያን ግንባር ቀደም አጀንዳ ሀገርን መታደግ መሆኑ የሚታወቅ ነው። ማንኛውም የሀሳብና የተግባር እንቅስቃሴ ሁሉ ይህንን ግንባር ቀደም የኢትዮጵያውያን ዓላማ የሚያሰናክል መሆን የለበትም። በመሆኑም የሀሳብ ነጻነት ሰበብን በማድረግ ልዩ ልዩ የሚዲያ አውታሮችን በመጠቀም የሽብር ቡድኑን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍ በህልውና ዘመቻው ላይ እንቅፋት የሚፈጥሩ አካላት ከድርጊታቸው እንዲቆጠቡ የአስቸኳይ ጊዜ አዋጅ እዝ ያስጠነቅቃል። ይህንን ማስጠንቀቂያ ተላልፈው ከድርጊታቸው በማይቆጠቡት አካላት ላይ ግን የጸጥታ ኃይሎች ተገቢውን እርምጃ ሁሉ እንዲወስዱ መታዘዙን የአስቸኳይ ጊዜ አዋጅ እዝ የመንግስት ኮሚዩኒኬሽን አገልግሎት ለኢትዮጵያ ቴሌቪዥን በላከው መግለጫው አስታውቋል።